ዋን ጋይስ ዌልካም ባክ ኢናቲቭ ዛሬም እንደተለመደው በአዲስ ቪዲዮ ተመልሰናል። እንዴት ነው? ሰላም ነው ወይ? ከቸርች መልስ ነው ባይ ዘ ወይ ያዳ ሰላም ቢያጭ ዋና ሰው እንዴት ነው ዩቲዩብ እና ጋይስ ዛሬ የሚገርም ቦታ ይዣችሁ እሄዳለሁ። አይ ቲንክ ለመጀመሪያ ጊዜ አርቲስት ኢንተርቪው ላደርግ ነው ስላላችሁ ብዙዎቻችሁ ታውቁታላችሁ። ፋሲል ደሞዝ ከሱ ጋር እስኪ አንዳንድ ኢንተርቪውች እኔ እንዲሁም ከዘፈኑ በጣም ሞር ደግሞ እንትኑ ያዝናናኛል ጨዋታዎቹ ቀልዶች እና እስኪ እንደ ቪሎግ ነገር ከሱ ጋር አንድ ሁለት ሶስት አራት እያለን የምንውልበትን ቪሎግ ተከታተሉ። የሚገርም እና ባንግ የሆነ ቪዲዮ ይዤላችሁ እመጣለሁ። ሌትስ ጎ እየደረስን ነው ጋይስ ወደ ፌንሲቤር። ብዙ ጊዜ ቪዲዮ ላይ ፌንሲቤርን አስገብቻለሁ። አርሰናል አካባቢ ሀገር ላላችሁ ኖርዝ ለንደን ጋይ ላሳያችሁ። አንድ ቀን ደግሞ ድጋሚ አርሰናልን ገብቼ አሳያችኋለሁ። የሆነ ቀን የብዙ ሀበሻ መገኛ ነጮች ይመቀዋል እና እየሄድን ነው። እስኪ የመጀመሪያ እንትኑንም እናየዋለን። ከዚህም በፊት አውርተን አናውቅም፣ ላይቭ ላይ ተገናኝተን ነበር። እየደወሉ ነው ደረስን ብለ ኤኒዌይ ተከታተሉ። ስንገባ ምግብ ቤት ነው፣ አበሻ ምግብ ቤት ጆጆ። ከዚህም በፊት ዩቲዩብ ላይ ለቅቄው ነበረ ሪት ምግብ ቤት ብዬ ዛን ተከታተል እና ጋይስ እየደረስን ነው ብያችሁ ነበር። አሁንም ትራፊክ ይዞናል። እስኪ ፋሲልን ብታገኙት ምንድን ነው የምትጠይቁ? በጣም እምር ፈታ የሚያደርግ ሰው ነው። በቪዲዮ ሳይ በአካል ደግሞ ዛሬ ነው የማገኘው። እሱ ፈታ ያለ ሰው ነው ቪዲዮ ላይ በአካልም ይመስለኛል። ጨዋታውን ገጠመኝ ያው በገጠመኝ የተሞላ ሰው ነው ባይዘው ፋሲል ብዙዎቻችሁ የምታውቁ ኢንተርቪው ምናምን ያዳ ግን ብታገኙ ምንትጠይቀዋል? ስለ ፍቅር ህይወቱ አንተ አውርቶ ያቅማ ያሪድ ነው ያለ። ያሪድ ያሪዳ ፍሮም ናዝሬት ያ ማን። ሶ ስለ ፍቅር ህይወቱም እናንተም ከስር ጻፉ ብታገኙት። ምን አይነት ጥያቄ ነው የምትጠይቁ? ይኸው እዛ ጋ ነው ደርሰን ገብተናል። ገብተናል ረሸገናትነት ችልማ ገብቻ ተመል በጣም የሚገርም ካሜራ ነው ባይ ከደረሰ ደርሽ ጋይስ እና ገብተናል። ምግባችን ገብተናል። ባና ገብተናል ገብተናል። ተመስገን ጊዜ ፋኖ ገብተናል። ፋኖ ገብተናል። ኧረ ተው እንዲ ፋኖ የጦርነት ነገርስ በፋኖ የለም። ቀልድ የለም። በፋኖ ምንም ድርድር የለኝም። እኔ በፋኖ ችግር የለም። ገብተናል ገብተናል። ይኸው ጋይስ ጨዋታውን ደግሞ ብዙዎቻችሁ ታ እንዴት ናችሁ? እንዴት ሰነበታችሁ? ወንድም እናቶች ሰላም ናችሁ? ሰላም ናችሁ ወይ? ማን ይፈራዋል? አምሎታ ፍሬድ ወንድም እኔ እኮ አልፈራውም። ገና ሳልጀምር ነው በሳቅ የጀመረ። በጣም ደስ ይላል። በጣም ዛሬ ለንደን እየበላን ነው ምሳችን። ለንደን ተመችቷል? ኧረ አይላም ለንደን አይላም ለንደን በጣም ይበላል። አልበላም። ቆይ መጀመሪያ ኢንተርቪው በልተን ጋይስ በልተን የኔ ቀርቧል። እዚህ ጋር ላሳያችሁ የማይናገረውን አናግረው። ካሜራው ክፉል ጻገ ይሄ የወሎ ምርቃት መርቅ አወጀባ ቀሐጀባ አሜን። ወሎኔ ነካይሎን በረካ ከሴት ምቀኛ ከወንድ ቦክሰኛ ሰውረን አሜን። ከጭቃው ልክ ከፎቆ ተደቅ አሜን። አስመጪና ላኪ አታርገኝ ከላናኪ ይሁን ይሁን ይሁን። መረባ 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 ቀሐጀባ መረባ አወጀባ መረባ አማራኔ ነካ መረባ የለውም በረካ መረባ መቼ አሁን አሁን ይሁን ይሁን። እግዚአብሔር ይስጥልን። ተባረኩ። አሜን አሜን ይስጥልን። አሜን። ኢትዮጵያ ሀገራችን ይባርክልን። በጣም እወዳችኋለሁ፣ አከብራችኋለሁ። እድሜ ጤና ይስጥልኝ። ክፋችሁን አያሰማኝ። አሜን አሜን። አንዱን ያበርታል። ማንኑን ያንግስልን። አሜን። በጣም በጣም በጣም
እሄው እሄው ከፋሲል ጋር በፔንሲቬሪ ትላለ ፋሲላ ተራሳ ተራሳ እንኳን ሰላም መጣ እንኳን ድራቆይ ወንድም ዓለም ሄንዬ ንገታ ለንደኖች በጣም ታምራላችሁ በጣም ዝግጅቴ በጣም ጥሩ ነበር እግዚአብሔር የተመሰገነ ይሁን በቀደም ለንደን ከዛ ደግሞ በርኒንግሃም ይባል አገር እንደው መቼም ፍቅር ናችሁ በጣም በርኒንግሃማ አፈርድ ብላላችሁ እንደው ፈታ አረጉኝ ተከላላ መዝናናት ነው መጫወት ነው ባላገርኛ ነው መውድ በስማ እኔ ልንገር አይ ላቭ ለንደን ለንደን የምትገኙ ወገኖቻችን በሙሉ እንዴት ናችሁ ደስ ብሎኛል አዎ ከዚህም በፊት ማለት ነው ከእንግሊዝ መጥቶ የሆነ የገጠመ ገጠመኛል አዎ ከእንግሊዝ መጥቶ ምናምን ያልከው ከእንግሊዝ መጥቶ ኦ ረጅም ነው እኮ ካሚንግ ብሎ ካሚንግ አሱ ቪዲዮውን ይዩት ከእንግሊዝ መጥቼ ብሎ መጥቶ ስልኬን ወሰደው ኦ እሱ እኮ አድናቂው አድናቂው በጣም ነው ማድንቀው እኮ ይሄን ያህል ቢሸጠው ካልኩሌት አድርጎ ነው አየህ ብዙ ያልሰሙ ያሁኑት ብዙ ያልሰሙ አይ ግቡና ዩቲዩብ ላይ ግቡና አዎ ከለንደን መጥቶ እኔን ውሸቱን ነው ከለንደን አልመጣም ለንደን ያውቃው ቆም ለንደን አንተና ሳበለውን አዘፍናቸዋለሁ ብሎ ነው እኮ እና እኔ አውግቻለሁ ካራማራ ቢፎር እኮ ነው ኖት ነው አድናቂው ነኝ ይሄን ጊዜ ሴቲንግ ብሎ ይሰማኛል ግን አዎ ይሄንና በደንብ ግቡና ዩቲዩብ ላይ ስሙት እንዳጨርሶ አፈርሶ እንዳጨርሶ ነው ለመሰለ ይሄ ሴቲንግ ብለን ነው የምንዋገው አሁን አጋጣሚ አዎ ሴቲንግ ብለን አዎ ሴቲንግ ብለን እወዳቸዋለሁ ያለነው አርሰናል ነው ባይዘው አርሰናል አካባቢ ከጀርባው አርሰናል አርናቂ እኮ ነኝ ከኳስ የቀዩ ልጅ ቀያዮቹ የእነ አርሰናል አርሰናል አዎ አርሰናል አርሰናል እሺ ከአርሰናል ማን ታውቃለህ ከተጫዋቹ በቤቶ ሮናልዲኖ ማራዶና አዎ ሰው በድሜው ነው እንዴ ሰው በድሜው ነው እንጂ የሚዋጋ ሜዳ ካልወሰድከኝ አልከው አሁን ዘማ ወሰድኝ ዘማ እንዴ እነ አርሰናል ሰለ ሳካ ውሱ ልጄ ነው የሚያውቀው ሳካ ልጄ ነው እንዳጨረሰው ሳካ በጣም ከፋሲል ጋር መዋል በቃ መሳቅ ነው አዎ መታደል እኮ ነው መታደል ወንድም አለም አይ ላቭ ለንደን ብዙዎች የማይወጡ ነገሮችን አዎ ብዙዎች ኢንሳይድ ያለው ነው እንጂ አዎ ኢንሳይድ ነው እንጂ አውት ብናደርገው እኮ አውት አይሆንማ ኢንሳይድ በጣም ስቃል ለእናንተ በጣም አውትሳይድ አውት ኧረ ኢንሳይድ ያኔ ቅድሙን አይሆን በጣም ወዳቸዋለሁ ወንድምናቶቼ ቁጭ ብለን አንድ ሲቲንግ ብለን ሲቲንግ ብለን አዎ አንድ ሁለት ሶስት ይያ አመሰግናለሁ ወዳቸዋለሁ ተከተሉን ይሄድን አሃ ጋይስ እዩ ከታዋቂ አርቲስትና ዘፋኝ ከምንወደው ከምናከብረው በቲክቶክ ነበር ያው አንዴ ነው ምናምን አውርተናል ማካል ለመጀመሪያ ጊዜ ነው ቅድም እንደነገርኳችሁ ያወራ ነው ዛሬ ደግሞ አንድ አንድ ጥያቄዎችን አብረን ያው እንዳያችሁት ቅድም እንደ ብሎግ አብረን ያሳለፍን ነው ከዛ ውስጥ ግን የተወሰኑ ወሬዎችን እንጠይቃለን ጥያቄዎች እንደ ኢንተርቪው ማለት ነው እንኳን ሰላም መጣ በመጀመሪያ እንኳን ሰላም ቆይ ሄንዬ ጥያቄ ምናምን እንዳታበዛብኝ አደራህን ጥያቄ አይደለም እንዴስ ያው እንግሊዝ ሸጋል ወደዋል ኦ አይ ላቭ ለንደን እንዴት አገኘ አይ ላቭ ለንደን በጣም ደስ የሚል ሀገር ነው ወንዱ ሴቱ በጣም ለኔ ያላችሁ አመለካከት እግዚአብሔር ይስጥልኝ ከፍ ያርግልኝ ክፋቸውን አሰማኝ በርኒንግሃሞች አፈርድብላላችሁ በጣም የለንደን ፋኖች እኔ ለንደን አይ ላቭ ለንደን አጠቃላይ አይ ላቭ ለንደን በነገራችን ላይ ብዙ ሰው እንግሊዘኛ ስለማይችል ብዙ ግን አይ ላቭ ለንደን ማለት አይ ላቭ ለንደን ይገባቸዋል ይገባቸውም ደግሞ አይ ላቭ ለንደን ማለት ኧረ ይገባቸዋል ሌላም ባወቁ እሺ ይሄ ሀገር ከእንግሊዝ መጣ ብሎ አንድ ሰውዬ አስታውሰዋል ይሄን ሀገር ባይዘዌ ቅድም እያልኳችሁ ነበር ከስሟ ጋር ትልቅ ገጠመኛለሁ ገጠመኙን አውርቼዋለሁ እዛ ገብቶ ያወታል ግን እንግሊዝ ሲባል ትዝ የሚለኝ ከእንግሊዝ መጥቼ ነው አንተንና አሳበለውን ካሴትና ቱር ላስደርጋችሁ ነው እና ስንት ትላለህ ብሎ ሲያታለኝ ውሎ ገጠመኙን እንኳን ግቡና ይዩት ስልኬን መቶ ይወሰደብኝ አዎ ቱር ያለላችሁ ስልኬን መቶ ይወሰደብኝ ይህን ጊዜ አቆጭ ብሎ ሲቲንግ ብሎ ይሰማል አድናቂው ነኝ ይህን ያህል ቧጣ ይህን ያህል ቢሸጠው አስልቶ ነው ሂሳብ ሰርቶብኝ ነው የወሰደብኝ ግን ይቅ ነው ይብ ላይ ለሱ እኔ ዛሬ ከፍለዋለሁ ባገኙ አዎ ማንተዬ እንዴንሽ እንዴን አንድ ባባልም ወይ ሰው ካባቱ ገዳይ ይታረቀልም ወይ ተብሏል እኮ
እዚህ ምን ያባቱ ይብላይ ለሱ እንጂ እኔ ካሚንግ ኳልኩበት እንግሊዝ ካሚንግ አልኩኝ አሜሪካም እንግሊዝም ካሚንግ በሰዓቱ እንደ ትልቅ ነበር አምስት ኡ በወቅቱ በወቅቱ ታምሜ ነበር ታቃላል ታምሜ በክተኛ ሁሉኛ አንድ ሳምንት እኮ ሰራል በቃ ሳይሆን ሀኪም ፋሲል ሳሲ ብል አራንድ ሰው የእንግሊዝ መጣው ብሎ ሸውዶት ሞባይሉን ያን ሞባይል ደሞ በጣም ጉደኛ ሞባይል ነበር በሰዓቱ ትልቅ ነበር ከባህሬን ከታምራት ደስታ ጋር ነው ሱንም አረው እሱ ጋር እጄ ነው የገዛውትና በዛን ጊዜ $450 ነው $450 አዛስ ታይም እንግዲህ አስበው በዛን ጊዜ እንግሊዝኛ ቀላቀል ከመከረ ቀላ ሳምታይምስ ይቀላቀላል ይመጣብኛል አንደንዴ ላ እግዚአብሔር መስከን እድሜ ለልደፋ ነው ከወገኖቼ ጋር ተገናኝቻለሁ እግዚአብሔር ይስጥልኝ ወዳቸዋለሁ አከብራቸዋለሁ እንግዲህ እዚህ ወደዚህ ደግሞ ያው በቅርብ ነው የመጣው ስትመጣ ቀድም አለ ስላለኝ ነው የነገጠም ገጠመኝ አጋጥሟል ቀድም ያሳከኝ ነበር ስመጣ ወደሰለ ስመጣ አንድ ፈረንጆ ፍራብ ሴትዮ አጠጋለች አማሃል ፕሌን ላይ ማለት ፕሌን ላይ ማለት አጠገነ ያለች አማሃልን ያለው እዚህ ደግሞ አንድ ሰው አንድ ፈረንጅ አለ እና ያው ምግብ ላይ ይሰጣል የፈረንጅ ብዙ ምግብ ነው ብዙ ሽክበለኝ እዚህ ደስ አይለኝም አልወደውምና የኔን ብለውትና ዩ ኢቲንግ አልኳት ያንተን የእሷን በላችሁ እንብላ ማለት አይደለም እኔ ስለማልወድ ብዙ ጊዜ ቡና ምናምን ጠጣጣሁና አለ የሆነ ነገር ኦኬ ኦኬ አለች በላችሁ በላ እርቧት ነበር በላችሁ አዛ በኋላማ እስኩዝ ቢ ሽንት ቤት አስረዚ እሷ ስትነሳ ደግሞ እኔ እንዳሰውየው ተነስተልኝ ዳር ላይ ነበር ዳር እኔ መሀል ላይ ነኝ ቁጭ እስኩዝ ቢ ደግሞ ሁለተኛ እስኩዝ ሚ ቶሌት እንደ መከረ እኔ የምነሳል በሶስተኛው በአማርኛ ምኑን ነው የበላሽው እንደ ምኑን በልተሽ ነው ግን እና ከዛ ሰውየውን በቃ ሶስት ጊዜ መረራየ ሰትዮቷ አንደኛ እኔን በልተዋለች የእሷን በልተዋለች የሆነ ነገር አሟታል በቃ እንጋ አሟታል እንጂ አራተኛ እስኩዝ ሚ ስትለን እኮ ሰውየውን ቸንጅ ፕሌስ አልኳት ቸንጅ ለውጣትና አንተ ደግሞ እሷ መዛ ከሆነች አየህ ችግር የለም ትሄዳለች ጎይንግ ትላለች በቀረኛ ስታንድ ነው የምንለው ለምን ቸንጅ አታረጋትም ኖ ኖ ኖ ዚስ ማይ ቸር እኔ አልቀየርም አለ ተሰቃይቼ እንደሰደብኳት በአማርኛ መቼም አሰማኝም መጣሁ እላለሁ ይኸው ነገር አሜሪካ ወደዚህ ነው አሜሪካ ስመጣ አሁን በቀደም እንግሊዝ አይነች ወይስ አሜሪካ የምን አውቅ የላት ፈረንጅ ናት ሲጫርጎ ነው እንግሊዝኛ እኮ ሲታየ ላ እንደዚህ ነው በጣም የፋሲል ህይወት በገጠመኞች የተሞላ ነው ምንም ለመዝሙት የሚያሳዝነውን አልነግርህም እንጂ ህይወቴ እኮ በሙሉ እስታሁን እንግዲህ በጣም ጎይን ገብያለሁ እድሜ በዚህ እድሜ ውስጥ ብዙ የሚያሳዝን የሚያስቅ ህይወቴ በሙሉ እንደውም የሚባለው የፋሲል ታሪክ ይበልጣል ተማትሪክ ይባላል ብዙ ስራ ሰርታል ፊልምም ሰርታል ባይዘው አሁን ንጻ ትውልድ ነጻ አክስቲ ባይዘው በጣም የምትወደው የምትወደው አክተሩ እኮ ደሳለኝ ነው ደሳለኝ ነኝ ባንዳ ፋዚንገር ብዙ ሰው ሰርታል አዎ ተዘርቻ ደስ ይለኛል ዛሬ ስም ፊልም ሳይሆን እዚህ አጋጣሚ አክስቲ በጣም ነው የምትወደው ዘውዲቱ ትባላለች ዘውዲቱ እኔ ወደውታለሁ ዘውዲቱ አለም ወደውታለሁ አማ ይወድሻል ይው እሱ በጣም ነው የምትወደው የመጨረሻ ጥያቄ ምን እንደሆነ ታቃል? ብዙ ስራ ሰርታል ከፊልምም ከዘፈንም የተለያየ ነገር ባልሰራውት የምትለው አንድ ነገርና አይሚን በሰራው ነገር ወይ የተጸጸትክበት ባልሰራውት የምትለው ነገር ወይ ፊልም ሊሆን ይችላል ወይም ደግሞ ዘፈን ሊሆን ይችላል እና ደግሞ በሰራው ነገር ደግሞ በጣም ሁሉ የሚያስደስት የትኛው ዘፈን አለኝ እኔ የሚያስደስት ማይንድ ላይ ነው ቆቀልሽ እና ረሱት እና ሩሩ እና አስካሊ በአመኘባቸው የዘፈንኳቸው እኮ ነው አመኘ በብዛት እንደውም የኔ ዜማና ቅጥም እኮ ድርሰት ናቸውና አመኘ ትንሽ ቅር የሚለኝ አሁን ላይ ምን ነው ባልዘፈንኩት የዛን ጊዜ ወይ ቸኩያል ዋርች እንደውም አመኘበት እኮ ነው እንደውም አሸሸ አቤ መጣል ተመሽ ይዘናል ዛሬ መሰለኝ በእውነኛ በወቅቱ ግን አመኘበት ነው በወቅቱ አመኘበት ነው ለምን ብትል አማሻገራችሁ እኔ ነኝ አንገቴ ይቀላል ሲል እኔ ነኝ ሲል በቃ እንሆነ ግን 50 ዓመት በረሃ ላይ የነበረው ሲያስገባ እሻል ነው እነ ኤርትራን ሲያስታርቅ በጣም መሰለኝ አየህ ስለዚህ
ነው ብቻ አይደለም ብዙ ዘፋኞችም ዘፍኖለታል የኢትዮጵያ ህዝብ ማለት ነው ዛሬ ላይ ሰማው ግን ይቆጨኛል ምን ነው ማር ዘፈንኩኝ ደሙ ባንድ በኩል ደሙ እንዲያምኝበት የዘፈንኩታ በሰዓቱ በሰዓቱ ልክኮነ ይላል በሰዓቱ በተረፈው ሁሉ ናምኝበት ነው የምሰራቸው በምትደሰት በስ አንድ በቃ በጣም የምትወዱ ሁሉን በላይፍ ውስጥ ያለው እኔ ተው እየተባልኩ ራሱ እምቢ እየዘፈንኩታ አረሱም አር ኦኬ ተው ሄ ዘፈን ግምኛ ነው ያለኝ በጣም ይባዘው ይዘፈን ማቆሶ ይል በጣም ሰነበታልኛ ዛሬ ደሙ እግዚአብሔር ይመስገን በህይወት ቆይቼ ያን በመስፈኔ ያው ዛሬ በሙሉ ኢትዮጵያውያን በሙሉ ሲያኝ ያመሰግነኛል ይወደኛል ይሸልመኛል በጣም በቅርቡ እንኳን በሪንጋም ይባል ጥይት ሰዓት እንደገና ለንደን ትናንትና ወርቅ ምን ቢገልገል ባዘዌ ለንደኖች የተቀበሉት በጣም ነው በትልቅ አቀባበል ነው የነበረው ለንደን በርሚንጋም ይበልጣላ አሮ በርሚንጋም ብቻ ሁሉ ፍቅር ነው በርሚንጋማ ተነክተዋል በኔ ግባስ በርሚንጋም ናቸው ለንደንም አይ ጎበዞች ናቸው ይሄንና ዲያና ይገርት ያችል ደግሞ ማነሱ ሮማን ኦኬ ቀደም ያገኛት አዎ እና በጣም ገርስትል ሁሉ ነገር ቸም ልትደረግልኝ ነገር ከፍ ያርግልኝ አመሰግናለሁ አወል ጀማቃ ሀጀባ አረ ዛሬ ምን እንደሰማች አይደል ታውቃለች አይ ምርቃት ነው የወሎ እኮ እና አመሰግናለሁ ወዳቸዋለሁ አከብራቸዋለሁ እኛም ይበቃ አንተ ጥያቄ አላበዛም ይያልክ ግን ሞጣ ግን በጣም ብዙ ፈረንጅ ነው ፈረንጅ ሞጣ ግን በጣም አረ ስለሱ ደናው እንደውም አለቀቀኝ እንደውም ጠምዶኛል ብዙ ነገር ይያለ እንደው ብዙ ነገር ይቀር ይበሉ ልብ ወደ እስተው ሌላ ምን ማለት ኤኒዌይ ጋይስ በጣም እንወደው እና ከብረው አርቲስት ነው ፋሲል ደሞ እዚህ በጣም ፈታ ያለ ሰው ነው ስራውን በጣም የሚገራርሙ ስራዎች ናቸው ከዚህም በፊት ያያያቸው ከዚህ በኋላ መቼ ነው ምን ተጠብቀ እኔ አሁን አዲስ ዘፈኖች አሉኝ አገር ሰላም ይሁንና አገራችን ሰላም ይሁንና ጎንደርኛ አለኝ ጎጃምኛ አለኝ ወሎ ዘፈን የሸዋ ዘፈን አለኝ በአይነቱ አለኝ ግን አገራችን ሰላም ሰላም ሲሆን ዘፈኖች ኦሬዲ ጨርሻሉ ይለቀቃሉ በራስ ዩቲዩብ ማለት አዎ አይ እሱ አይታወቅም በሰው ዩቲዩብ ይሞራል በራሴም ይሆናል የኔ ዩቲዩብ አካውንት አደገልኝም አደገልኝ ባይ ዘው ይሄው እዚህ ጋር ያለው የሱ የዩቲዩብ አካውንት ገብታችሁ ሰብስክራይብ አድርጉት ምንድን ሰብስክራይብ አድርጉ እስኪ ካፍታፍ ብቻ ነው ሰብስክራይብ አድርጉ የገባችሁ ሰብስክራይብ አድርጉት ምቀኛው ዳ ቀጣይ ስራው 100 ሺህ ከገባ በአንተ ትለቀዋላ በቃው በራሱ የምር በ100 ሺህ ከገባ በራሱ አይዞ ደገፍ ታደገፍ አድርጉኝ አይ በሰብስክራይብ አይደለኝም አንድ እንትን ነው መሰራላችሁ በለንደፋ ነው ራሴ አለ የሆነ ፕሮግራም ኢንሳይድ ያረኩት አግን ህዝቡ ደግፉኝ ግድ የላችሁ ሰብስክራይብ አርጉ ባይ ዘው እዚህ ጋር ያለው አሁን ያስቀመጥኩላችሁ ነው አስከፍል ምንም ቀላል ነገር ደሞ እዚህ ቦታ አስከፍልም እኮ ገብታችሁ ቀጣይ ዘፈኑ በራሱ እንዲለቅ ኡ ኤፍዲ ፍሬም ታምሩ እንደተመረ ኤፍዲ ፋሲል ደሙዜ እና አመሰግናለሁ እድሜ ይስጥልኝ እኛም በጣም እናመሰግናለን በጣም እንወዳለን ቴንክ ዩ ደሙ ታይቶ ነው ታይቶ ነው